ፈጣሪ ነው ኢትዮጵያን ብዛት አትለጣ ሰማሪያ በራሰብ ይፈጠረው አብይ አይደለም መለዘይ ነው አይደለም ጆር አይደለም አለስላዜ አይደለም እንዴ አይደለም ፈጣሪ ፈጥሯል ፈጣሪ የፈጠረውን ማጥፋት አይቻልም ይሄ ከኖት ራዲክ ዳይቨርሲቲ ብዛትነትን ማጥፋት አይቻልም መጨፍለቅም አይቻልም ብዛትነትን ማኔጅ ማድረግ ይቻላል ባለም ላይ ፎስት አፕሮች ተደርጓል ብዛትነትን ማኔጅ ለማድረግ መጀመሪያ የነበረው በአውሮፓውያኖች ውስጥ 19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገር ከአንድ ብሔር ብቻ ነው መሰራት ይችላል ስለዚህ የተለያዩ ብሔሮች ካሉ ጨፍልቀህ አንድ ማድረግ አለብህ አንድ ባህል አንድ ማንነት በቀላሉ ትክክል ነበር ፈረንሳይ ላይ ተሳካ የሌላውን ዩሮፕ ብትንትሯን አወጣት 1920ዎቹና 1930ዎቹ ደግሞ ውድሮ ዊልሰን አይዲያ መጣ ይሄ ምንድን ነው ብሔሮች ተነጣጥለው የራሳቸውን ሀገር ይኑራቸው ተበታት ነው እንጂ አብሮ አንድ ሀገር 10 15 20 ብሔር ይዞ መሄድ አይችልም ስለዚህ መበታተን አለባቸው የራሳቸው ሀገር ያድርጉ ተባለ የባሰ